ስለዚህ የመጣችሁት ልጄን ለመውሰድ እንሽምግልና ልጠይቁኝ ነው? አዎ በጣም ጥሩ። ከሁሉም በፊት ግን የዩቲዩብ ቻናሌን ቲክቶኬን ኢንስታግራም በሙሉ ገብታችሁ ሰብስክራይብ ፎሎ አድርጉልኝ። አለት አለኝ በሏ። አዎ አርጉ አደረጋችሁ? ይኸው አርገኖታ። እሺ ምንድን ነው የምትሉት? ያው እንግዲህ ልጁ እንደሚታወቀው ዲግሪ አለው፣ በሰፈር ውስጥ ተግባቢ፣ ከሰው ጋር ጥሩ ግንኙነት ያለው፣ ጸባይ የሸጋ ልጅ ነው። ተከታይ ሳለው በሶሻል ሚዲያ በኢንስታግራም፣ በቲክቶክ፣ በፌስቡክ ምን ያህል ተከታይ አለ? ሰው ይከተላል? ተከታይ አለ? የለውም? የለውም። የለህም? ሰው አይከተልህም? አንተ ልጄን ትከተላለህ? አልፈቀድኩም። ለምን? የኔ ልጅ ብዙ ተከታይ አላት፣ ብዙ ሰብስክራይበርም አላት። ስለዚህ ለማንም ሰው፣ ለማይፈልገው ሰው አልሰጥም። እንቢ ብለዋል። ወዳጄ ከደገምኩት እመታሃለሁ። በቃ ስልክ ናውጣና አንፎሎ አንሰብስክራይብ እናጋጭ። አንፎሎ ሽማግሌ አይደለ? ቆያ ስማ በቃ ምን ይሻላል? በቃ እሺ ይሁን፣ በቃ ተስማምቻለሁ። እኔን አንሰብስክራይብ ከምታደርጉኝ ልጄን ይሰጣል። አዎ ባይሆን ደውሉንም ተጫኑት። በቃ ከዚህ በኋላ ፎሎ፣ ሼር፣ ላይክ፣ ሰብስክራይብ እናደርጎታለን። አዎ እኔም በእናንተ ተማምኜ ነው። ደንቦ አንተ ሽምግልናም ስትሄድ በሽምግልናው ቦታ እየገባ ሰብስክራይብ አስደርግልኝ፣ ፎሎ አስደርግልኝ አይደለ? አንተም ደግሞ እንዲህ ሳይ ዝም ብለህ ሴት ከክብኩ ብትኮነ በዛ ሰብስክራይብ አስደርግ፣ ፎሎ አስደርግ። አዎ ፎሎ። እሺ እሺ፣ ሰላሙን። እሺ አፍሪካን ቀኝ የገዛ ሀገር ጥራ። ሱዳን ሞከርን፣ እኛ ሞከርን አልሆን አለነ። ምን እናርግኛ? ሄሎ ፋዚሌት፣ እንዴት ነሽ? ይዘሻቸው ነው ልጆቹ? ፋዚሌት። አቤት። ያ ኦማር ተብዬው በር ላይ መጥቶ እያስቸገረ ነው። ኦማር? አዎ። ፈጣሪዬ ሆይ ኦማር ምንድን ነው የሚለው? ኦማር እኛም አልገባንም አለቃ። ሄደህ ንገረው፣ እመጣለታለሁ። ለፋዚሌትም ለፌሊዝም ለጉልፍሳትም እንደመመጣላት ነገራት። ሂድ አንተ ራስህ። ሻለል ሲያስጠላ ይመናት። ኡስማን ነው አይደል? ሰው መቀጠል የለበትም ነበር። ይሄ ፈዛዛ ነው። ይሄ ታይርዱ እንዳለ ታይርድ ኦፍ ዩ ብሏቸዋል በላቸው። የኔ ፍቅር፣ እስኪ ክትፎ ጋብዘኝ። ክትፎ ጋብዘኝ። ክትፎ ጋብዘኝ። መቼም እንለያይ ማለት ሼም ይዞሽ ነው አይደለ? ምን ማለት ነው እንዴ? መቼም የቀለድሽ ካልሆነ በዚህ በክፉ ዘመን በዚህ ኑሮ በተወደደ ሰዓት ክትፎ ጋብዘኝ አትይኝም። ክትፎ ትልቅ ነገር ሆነብን። ሰው ለፍቅረኛው ስንት ነገር ነው የሚያደርገው። ማለት ምን ማለት አለው? ወይኔ የድሮ ፍቅረኛዬን ባየሻት። ወይኔ ምን ታደርግልህ ነበር? የድሮ ፍቅረኛ ማ? እሷ
እሷማ ምን እንደምታረጋግልኝ እንጋሽ ኮን ገረኛ ምን መሰለሽ የኔን ከ ከሸው ገውን ነገር አንድ ላይ የሚያባላ ነገር ወይ ኬክ ነገር እና ይነፈር ይሻሉ ምንድነው ይሻሉ ራስ መንዘጭ ወጭተኛ ያው በከርም ዝይ በጥርሴ ነበር ማየው ነገር ነው ይሻልና ፍርስ ዳቦሽ ሀብር ለማጣፈልጌ ነበር ሁላችሁም እጃችሁን ወደ ላይ እይ ዝርፊያ እጃችሁን ወደ ላይ ሳምታችሁን ያላለ እጃችሁን ወደ ላይ ሳምርከው አሃ እንደውም አሪፍ አጋጣሚ አዎ አሁን ተነስቺ መጥፊ ቤሽ ጉጡን ቀበለውና ሁሉንም አድናቸዋለሁ ከዛ ፌመስ ሆናለሁ ሀብታም ሆናለሁ አዎ አሁን ቆይ ተነስቺ መጥፊ ልበል አንድ ሁለት ሶስት ምን አልቶ ነው የምትናገረው ነገር ቆይ ሰማው ነው አረ በሆዴ ነው ያልኩት ሆዴ ፍረስ ጀግና ለሞን የወከከው ይቅርታ እኔ እንደም ደደብነህ እንዴ አረ ምን ቅሌታም ነው እማዬ እብድ ማለት ይሄ ነው አትኝ አው ልጅ አው እንደውም እሱ ከመያደነን አንተ ግደለን አው ግደለን አው ግደለን ምን እሺ ሽጉጡ ስጠኝ እኔ ልግደለው አረ እኔ ነኝ ምገለው እኔ ነኝ ምገለው እማዬ እኔ ልግደለው እኛ ነን ምገለው ማን ማንን ምገለው ቡ አንተም ብሎ ሌባ እንደውም በዚህ ቶክሲክ ኢንቫይሮንመንት ውስጥ አልዘርፍም ደናው አረ እኔ እንደም ትንሽ አዘርፍ ማለት ትንሽ አቆይ አንተ ከርክ ይገሉኛል አታፍርም እንዴ ባንተ ምክንያት እኮ ነው ቅስሜ የተሰበረው ብራዘር አያችሁ አደንኳችሁ መዘዘፊያውንና መግፈፊያውን አዘዘ አረ ታኩሬማ ስሚኝማ ወንድሙ አማክሪኝ እስቲ ሆነሽ እንትናንትና እኮ ቸከሷ ጋር አብረን ያለ መጋጫ ነው ያረጋ እናንተ አልተግርስክ አረ ታኩሬ ቋጥራ አታረጋትም ነበር አንኩ አንዴ ይጓደኝነም ምክርሽን እኮ ነው ያልኩሽ አንተ አይደብርም እንዴ እንደሙዝ ልጠይሽና ደሞ ታረግዝብኛለሽ ማለት አንቺ ጓደኛሽ አንተ እንዳታረግዝበት ያው ማለት አንዱ ታውቁ እንደዚህ እንደ ክላሽ አቀባብ ላይ እየሸና አስቀውጣና እንዴ ተኩስ እንዴ አንቺ ሰው አንተ እንደዚህ ሸንተ እንደ ልብስ ጨምቀህ ያስገባ እንደዚህ ውሻ ቢነክስ ይቀላልኩ እቺ ፓርት ማለት ነው አንተ አስባ አረ ይላንተ እንደ በቆሎ እንደዚህ እንደዚህ አርገይሽ አንቺ ጓደኛዬ ነሽ ብዬ ነው እዚህ አረ ወረድ ወረድ እናት ስለሻ መጣጣይም ባልሆነ እንዴ ምን ሆነሽ ነው የኔ ሞቢል አጥቀበለ ጀዲሩን ያስፈታውበትን ከቻል ጎማውን ያስፈታውበትን ቻፓ ወረዳው ብሩ ለስንት ሁለት አመድ ኦኬ ስለተሻ እናትዬ ሂሳብ እኔ ከፍልልሻለሁ በጣም ቆንጆዬ ነሽ ደግሞ ጋቢና ካለው ልጅ እንዳትቀበለው ማን ረዳት ሳምታኛል እንዳትቀበለው ካፍያለሁ እንዳትቀበለው ሳምታኛል እንዳትቀበለው ካፍያለታለሁ እንዳከፈል ሳምታኛል ካፍያለታለሁ እንዳትቀበለው አንተ ዘላለም እንዳከፈል እንዳከፈል ካፍያለሁ ካፍያለሁ እንዳከፈል ሳምታኛል አለ ካፍያለሁ እሺ ማዬ እሺ እሺ ችግር የለውም አልሰጠውም ሰምቻለሁ አልሰጠውም ይሰማል እንዳከፈል ሰጠቻለሁ እንዳከፈል ሳምታኛል ካፍያለሁ 6 ብር ከስሙኒ ካፍያለሁ እንዳከፈል ምንድነው ማማዬ ሰማው እኮ ምንድነው ደንቆራረው ምፋርለ ምንድነው አልሰጠውም ችግር የለውም አልሰጠውም አይሰማም ሳምተኛል ካፍያለሁ ካፍያለሁ እንዳከፍል አረ ወይኔ ምንድነው ደሞ አጥሚትና ገንፎ የበላበትን ሳና ካርናል ሹፌር እዚህ ጋር መስኮቱን ክፈትልኝ መስኮቱን ክፈትልኝ እዚህ ጋር በመስኮት ዘልዬ ወዳለኝ ቆይ መጀመሪያ ተረጋጋ እንዴናችሁ ሙሌ አረ ሙሌ ተጠፋፍተናል ሙሌ ሙሌ አረ አክብሮት ነው እንዴ እማ እንዴናችሁ ነው አንዴ አቃቸዋለሁ ዘለሶች ናቸው እና ወቀውልኝ ሙሌ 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 አረ ይመቻችሁ እንመጣለን እንመጣለን ባቢንም ትራው ባቢ ሙሌ ሙሌ ይመጣል እውይ እንዴ ነሽ አንቺ ሰላም እሺ ሰላም እንዴት አባሽ ነው የምታውሪ በእናትሽ እንግዲህ አይንሽ ጎላ ጎላ ቁጭ ቁጭ ብል አመሰግናለሁ ቅድመትሽ ስራሱ እኔማ እኛ ሰፈር የማናት ሞዴል የገባችሁ እያልኩ ጸብር ማናት ዘሪቱ ነው የሚያስብለው በእናትሽ እና እንዴ ነው ስልክ ምቀየራ ምን ስልክ አይ ይቅርብኝ አዎ ገባኝ ባንዴ ከብዳል ግን አለ አይደል ያው ዝም ብሎ ለመታወቅ ያክል ገባኝ እሱማ ግን ስለማይሆን ነው አረ ይደብራል ቆንጆ አታስለምኝኝ አንዴ ቦይፍሬንድ አለ ይቺ የበዛ ስታስጠላ ምን ትመስላለች በእናታችሁ አንቺ አይንሽ ትላልቅ ነው ያምራል ምናምን ስትባይ እውነት መሰለሽ እንዴ እና ድሮውስ እንደዚህ ከስተሽ ላይ ተልቅ ነው እንዴ እንደዚህ ተጎልጉሎ አለመውጣቱ ራሱ በመድኃኒዓለም ቸርነት ነው
ይጃዛ ምን ትመስላለሽ በእናታችሁ? ምንድነው እህላችሁ እንዴ? ቤታችሁ እህል ይል? ስታስጠላ በእናታችሁ። እናንተ ሰፈርማ አድር የለም እንጂ እንደዚህ በቆሽ ሬሳ መስለሽማ የሚቀርሽ አታጭም ነበር። ምን ስልኬን አልሰጥም ስላልኩ ነው? ጸጉሽም በጣም ነው የሚያስጠላሽ ወንዳ ነው። ያለቀስከ ነው? ፔን በነጭ ጉርጥ ተልኝ። አቤት አቤት። እዚህ ሰፈር ተገደለ ስለሚባለው ልጅ አንዳንድ መረጃ ልጠይቅ ነበር። የሞታል እንዴ? እኔ አላቅም። እንደውም አንተ ነው የሚመስለው ሟቹ። እኔን? አዎ። ስም ማን ነው እስኪ ንገረኝ። በላቸው። በላቸው ብለኸው ነው ማለት ነው? አንተ በላቸው ነው የሞተው? መተውቀስ ተላላፊ መተውቀስ ተይ መተውቀስ ተይ። እሱን ናጠሯል እንዴ? ወንድ ነኝ ጀሙ ያለው ብራንች መተ የባንክ ደብተር መውሰድ ይችላል። ወንድ ነኝ ወንድ ነኝ እንዲያማ ይችላል። ናፊን ማናጀሩ እኮ ይለኛል። አንተ ትችላለህ ከዚህ ቤት ሰራተኞች ወንድ ወንድ ነህ። ናፊን በሲስተም ሰው ማስከፈት ትችላለህ ብሎኛል። ይችላል ዋ ይችላል። ወንድ ነኝ አባቴ ሙት ወንድ ነኝ ወንድ ነኝ። እንኳን ደስ አለኝ ፍቅር። ምን ታገኘ አርግዣለሁ። ምን ማለት እንዴ? ቆይ እንዴት አርገሽ እንዴ? ምን ማለት ነው እንዴት? እንዴ ሴት ልጅ እኮ ነኝ። ተፈጥሮ ሸጠችኝ። አንዱ ጸጋ ቢኖር ማርገዝ ነው። ከትዳር በፊት ምንም አይነት ግንኙነት አናረግም አላልሽኝም? ታዲያ እንዴት አርገሽ ካንተ ጋር ነው? ዳ እኔ ልጅ በጥባት እየገደልሽ አንቺ የትም እየተጋደምሽ እኔ ዳ አው እና ስሙን ማን እንበለው? ዲቃላ ባዩ ምን እና እንደነገርኩ ዶክተር በቃ ሙሉ ቤተሰቦቼን በሞት ካጠው በኋላ በቃ መብላት አልቻልኩም፣ መጠጣት አልቻልኩም፣ መተኛት አልቻልኩም። እና ግራ ግብት ሲለኝ ጊዜ ነው አንተ ጋር የመጣሁትና ምን እንዳደርግ ትመክረኛለህ? ዙራ ፕሌይ ላይ አቬተር ሚል ጌም አለ። የፈለከውን ብር ትመድባለህ፣ ፕሌኑ ተነስቶ ይሄዳል። አንተ በፈለከው ሰዓት ካሽ አውት ታደርገዋለህ ማለት ነው። እና እሱን ጌም እየተጫወትኩ ስለነበረ አንድም የተናገርከውን ነገር አልሰማሁም። እና ከመጀመሪያው ጀምሬ ልንገራ። አይሰማም? እየተጫወትኩ ነው። ውጣ ያስኮ ነምጣ። በዚህ ዱላ ሙገት ሰልሰረሰረ ያስኮ ነምጣ። ይሄ ብቻ ነው ካርድ ሞልቼበት። እኔ ካርድ ምን ያደርግልኛል? ታዲያ ዋይፋይ አስገብቼ ላምጣልህ? ትቀልዳለህ? ከየት እየመጣ ነው? ከቤተክርስቲያን እየተመለስኩ ነው ንስሐ ገብቼ። ትናንትና ማታ ሰው ገድዬ ነበር፣ ልለወጥ አልቻልኩም። ባለፈው እንዲሁ ሰው ገድዬ ከዛ በኋላ ንስሐ ገባሁ። መሻሻል ያልቻልኩ ሰው ነኝ። ገብቶሃል? የትናንቱ ግን ትንሽ ያናደደኝ ምንድን ነው? በአንድ ደቂቃ ነበር ሰው የምገለው። ትናንት አምስት ደቂቃ ፈጀብኝ። አንቂ አልሞት አለ ሰው ቲሸርቱ እና በጣም ተናደድኩኝ። ምን አይነት ሰው ነኝ? መቼ ነው የምለወጠው? መቼ ነው የምሻሻለው? አንዳንድ ጊዜ ቅር ይለኛል። ገብቶሃል? ጫማው ያ ነገር እንትን እያለኝ መጣ፣ እየረበሸ መጣ። ለማንኛውም ልግረፍ ወይስ ትሮጣል? አረ ሮጣለሁ። ትሮጣለ? በቃ ሩጥ። በቅባቃ ፈሪ ጫማውን አስያዘኝ። ምንድን ነው ለስደት ሄዶ ነበር እንዴ ሱዳን? በእግሩ ነው እንደ የመጣው? ምን አለን? ድሮ ስንዘምር የነበረው So for me, I'll say my part and you say your part. Okay. So for you, you have to say... But you need to teach me my part first. Yeah, okay, say after me. Okay. Wendeme Yaakob. Wendeme Yaakob. Wendeme Yaakob. Wait, Yaakob like the name? Yeah, the name Yaakob. What if I don't like Yaakob? It's okay, you'll like it. Can I change? Later. You... Can I say Yoni? Okay. Wendeme Yoni? Whatever, okay, let's go. Tenya Hoi. Tenya Hoi. De Wente De Wele. De Wele Te Lele. دولت هدول دولت هدول تنسا تنسا. اوكي ليتس جو. اوكي اي هاف تو سليب. اهتي يا شي تنيا شوي تنيا. يو ار سليبينج. اوه سوري تنيا شوي دولت هدول
الدول تدولة تنشي تنشي. Oh, I'm awake, I'm awake. Okay, now your turn. When the May Jonas ten ya way, ten ya way. The winter willele. Oh, the winter willele, the winter willele. Tenesa, tenesa. Wake up. Yay! Li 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 li. What's that? Li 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 li. Li li li. Like you know how they do it in the wedding. Oh, le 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 le. No, le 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 le. Lo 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 lo. Not in my voice, in your own voice. Lo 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 lo. Say. La la la. No no no, hurry, say. Le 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 le. Le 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 le. Yeah, so mostly guys don't do it. That's only. Le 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 le. Sounds cooler. Anyway. Yeah. When the mayor, when the mayor. Oh, when the mayor, you can say when the mayor. When the mayor, when the mayor. Say ayajibu Allah. Okay, go. Ayajibu Allah. Ayajibu Allah. Ayajibu Allah. Ayajibu Allah. Oh. Oh. Many years are no. Yeah. And then you just go around and round again and oh, again. Oh, I cannot and say again that again. No, no, I know. Just that's how we play the game. Fiteni tatakuno. Fiteni tatakuti. All right. Ma, ti stai capendo o no? Hello. Hello. Abba, ci mangedo da busso tawtalecha. Abba, ci sul chiasi schi. Abba, già lo te legno no? Allo. E ma ne azzurri che tu vedi per zigano? Pesci per andicata fao. Ora che allo. Allo. Abba ya chumbar santanat. Wala kalo. Hello. Hello. Abba arada baziga no? Abba chi mangar thawtanyalech? Wala kalo. Ale mulish meri makeup hi no. አሁን ጥያቄዎች ጠይቃችኋለሁ ጥያቄን ትመልሳላችሁ። እሺ። ልብስ እንት አይናላት? 5 2 እሺ ተበላሽ ቪዲዮ ላይ አውቀው ነው። ልብስ እንት አይናላት? 2 ነው 1 2 2 አይደለም? 2 አይደለም 2 ነው። የውለት አይደለም? አንዱ አይን ላይ እንት አይናላት? ነው አይደለም? ስንት አይን አላት? ባጠቀለ ሁለት አይን አላት። አንዱ አይን ላይ ግን ብዙ አይን አላት። በእውነት ይላትም አይደለም? እና ምን ስንት አይን አላት? ነው? አዎ ስንት አይን አላት? እሺ 5 አይን አላት ማለት 5 አይን አላት። ምን ምን ኢትዮጵያና ሱዳን ድንበር መሃል ላይ አንድ አውራ ዶሮ እንቁላል ጣለች። እንቁላሉ የማን ንብረት ይሆናል? አውራ ዶሮ እንቁላል አይጥልም። ያ ጠይቀሽ ማለት ነው። ልብሽ በቃ ሞተ። ልብሽ ያ አይክ ጥያቄ መሆኑ ነው። እስቲ ይሁን መቼስ። እሺ ሐምሌ ቢያባራ ሐምሌ ቢያባራ ተረት ነው። ምሳሌ ነው። ሴክሽን አዎ፣ እንደዛ ሴክሽኑን እየጠቅሽ አሁን መጠቅሰው እንትን። እሺ ሐምሌ ያባራ ነው። ሐምሌ ቢያባራ ጨርሰው። ዝናብ አይደለም ያባራ? አግሞ ይዘንባል ነው አይደለ? አይዘንብም አይደለ? ምንድን ነው ታዲያ? መስከረም ይጸይፋል አይደለም? ይጸይፋል። ታካችን ያልሽ እኔ አልሽልም። አይ ሐምሌ ቢያባራ ምን እሺ ሐምሌ ዘንባል በጋ ይመስላል ነው መልሱ። ምን ይሁን ታዲያ? አረ ግን ይተረት የራስሽ ነው። እሺ ከተለ የራስሽ ነው አይደለም? የሆነ ፕሮግራም ላይ ግን ቸኖ እና ልጠይቃችሁ እስቲ ጓደኞች ታውቃላችሁ ብዬ ልጠይቃችሁ ያመጣሁት። እሺ ሌላ አለሽ ጥያቄ? አለኝ ነው። እሺ ጥጥም ይደለ ተረት ማለት ነው።
ይሄ ላንተ ነው እንደውም ላንተ ነው ይሄ አንተ ለምን ተመለሰው ምን ማለት እሺ ላም ሰዓት ወለደች ቀጥሎ ተረት ነው ምሳሌ ነው ተረት ነው ምሳሌ ነኛ ሴክሱን ነው ተናገርሽ ተረት ነው ምሳሌ ነው ላም ሰዓት ወለደች ተጨርሰው የሚያልከው ነው ከዚህ በላይ ነው እንግዲህ አንተ ነው ተመለሰው እኛ ነው አንተ መልስ እኛ ምን መልስ ላም ሰዓት ወለደች አይልቅም እግዚአብሔር ነው አንተ ላም ሰዓት ወለደች ወለደች እንኳን ማርያም አረች አይደለም አበ ማርያም መልሱ ደ ከምን አላብደሽ አላብዩን አቃጠለ ነው ሳሩን አቃጠለ ነው አይ ነላ ምን ነው እሺ አይ አንድ ድልስታችሁ አትስጭናናቀው እሺ ላም ሰዓት ወለደች እንዳትልሰው ሰዓት ሆነባት እንዳትጥለው ልጅ ሆነባት ይሄራ ነው ከምን ተመጡ እኮ ትርጉም የለውም እኮ መታወሪው እንታ እንዴ አሁን ላም ሰዓት ስትሆን አስበው እሺ አስብ ነው እሺ ከዛስ እንዳትልሰው ምን ይሆናል ምን እሳት ሆነባት እሺ ከዛ እንዳትበላው እንዳትጥለው ደግሞ ምን ሆነባት ልጅ ሆነባት ስለዚህ እኔ እንዳልጥለው ልጅ ይሆነብኝ ነው እሱ አረ ምን ነው ላምዬ ብትረጋጋ ሌላ ማለ ምን ነው እለሙኝ አልሽ ወልሽ ሌላ ማለ እሺ ላም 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 ነው እንዴ አረ ዛሬ እየሰክን እንቧዘብ ይደር ይባላል እንቧዘብ ይደር አረ አረ እሺ ከሪበት ሰላም ከዶሮ ነው እንደቆ ደቃው ራሱ ስንደቃ ሶስት ወጪ ሰላም ከዶሮ ወጪ እሺ ችግር የለም ችግር የለም ችግር የለም አባ መጡ ከገዳም ሞሎክ ሻንትቶ አይደለም አባ መጡ ከገዳም ተራ ተናሳይ ተራ ተናሳይ ይሄ ነገር የዩቲዩብ ነው እንዴ? እስቲሽ አባ መጡ ከገዳ ሳር እየበሉ አባ ሳር እየበሉ ቄስ አይደሉም እንደሳቸው ሳር እየበሉ እንደና ላም ነው ያለው አረ ላም አይደለም ይቅርታ ግን አይ አይደለም ቀይ ተረት ነው ምሳሌ አይደለም እሺ እስካሁን መታለፊን አረ ራሳን ሰራች ነው እየበሉ ነው የምትዩ ባባ ነው ከመረፈ እሺ ከይ አይደለም እንቆቅልሽ ነው እሺ እንቆቅልሽ አይነት ነገር ነው አባ መጡ ከገዳም ሳር እየበሉ እንደላም ውሃ ቢነካቸው ችሳለ ነፍሳቸው ማን ናቸው ማን ነው እንደም እንቆቅልሽ ሆነው እንደም ትንሽ ምን ተረት ተረት ታረጋለሽ አባ መጡ ከገዳም ሳር እየበሉ እንደላም ሳር እየበሉ እንደላም ውሃ ቢነካቸው ችሳለ ነፍሳቸው ውሃ ቢነካቸው ችሳለ ነፍሳቸው የተቀጣጠለ ሰዓት ነው እንደዚህ የምትንቆቅልሽ ሰዓት ነው የተቀጣጠለ ነው እናንተ አትረቡም እሺ ለእንጀራ $12 ነው የከፈልኩት እኔ ራሱ ቢራ ቢራ 6 የሚይዘው ቢራ አይደለ 23 ብር ከተጠላልኝ $24 የከፈልኩት ሃኒዬ እኔ ራሱ ለጡት የከፈልኩትን በእግዚአብሔር ይጠራው ኦ ማይ ጎድነስ አሮን ምን ነው ሶ ጋይስ ጌት ሬዲ ዊዝ ባዩሽ ከሻምሱ ጋር ብሬክ አፕ ለማድረግ ሻምሱ ቺት አደረገብኝ ከማን ጋር
ከቤቲ ጋር ዛሬ አዳዲስ ፕሮዳክቶች ተልከውልናል። ሞይስቸራይዘር ተልከውልናል። ሞይስቸራይዘር በጣም ከብርቄ ኮስሞ ነው የተላከልኝ። ብርቄ ኮስሞ በጣም አመሰግናለሁ። ያው ታቃላችሁ ነው ሜካፕ ሲበዛ ወድም፣ ስለዚህ ዝም ብለ ጣል ጣል ብቻ ነው እናረው። ከፊቴ ከለር ጋር ምል ከፊቴ ከለር ጋር ማች የሚያደርግ ሜካፕ ነው ሁሌ የምጠቀመው እንደምታዩት። ብርቄ ኮስሞ ደግሞ አዳዲስ በረኪኖች ለፊታችሁ እንደኔ ፊት ጥርት እንዲላችሁ አዳዲስ በረኪኖች አስገብቻለሁ ብላለች። እየሄዳችሁ መግዛት ትችላላችሁ። የኔም ፕሮሞ ኮድ ከተጠቀማችሁ ደግሞ ሁለት በረኪኖች ይሰጣችኋል። ሶ ሸምሱ ከቤቲ ጋር ለ182 ብር ቺት አደረገብኝ። ሶ ብለሻችንን ጣል ጣል እናደርጋለን። ዛሬ ሻዶም ተልኮልናል። ሻዶ ተልኮልናል። ሻዶአችንንም ከላይ ጀምሮ ነስነስ እናደርጋለን። ሻዶአችንን ነስነስ እናደርጋለን። ዛሬ ደግሞ ከአንቆርጫ ሊፕ ላይነር ተልኮልናል። ሊፕ ላይነራችንን እንዲህ ከሸምሱ ጋር እንዴት ተጣላችሁ ምናምን አላላችሁ። ባለፈው ምን ይለያል ከሰል ከሰል አልሽኝ። እኔ ታጠኝ የለብ ይርኩ ከሰል ከሰል አለ። ያው ለብብታችን ደግሞ ነጭ ሽንኩርት እሽት። ሶ አውትፊታችን ይሄን ይመስላል። ሸምሱ ገደልኩ። ኢንኬስ ኮብል ነገር እንይዛለን ለማድረግ። ና ና ና ና ታኩር ና አንቺ ካታጭም እንደው ማታ መስሚያ የምትሆን ኤርፎን አትኖርህም? ኤርፎን እንደው መዘጋጃ አዲስ የመጣች ነው ላሳየች። እስቲ መፍትሄ አታጣ። እሺ አዲስ የመጣች ነው አይፓድ። እስቲ አሳያችሁ። እሺ አያትች ነው በቃ ሰቀጥ አድርጎ ምንም እንትን የለውም፣ ሌላ ነገር የለውም። ሌባ ድሮም ዘረ ሌባ። አንተ ነህ ልትሸው ነው የተበጠሰ ኤርፎን ልትሸጥልኝ? ኧረ አዲስ የመጣው እኮ ነው። ዝም በል ይልከተ አዲስ ይልከተ እዛ እናወራለን። አዲስ የመጣው ነው። ዝም በል ዝም በል ሌባ። እና ለምዶ ስልክ ያለንሳህልኝ ማታ እባክሽ ብሩክ ጋር ነበርኩኝ። እና እናት ትጨነቃለች ብለህ አታስብም እንዴ? እኔ ስንቴ ነው የቀጠቀጥኩት? አውቃለሁ እንደምትጨነቂ። እሱማ ግን በቃ ታውቂያለሽ፣ እሱ እንደዚህ ሰው እያማከርኩት ምናምን እንደዚህ ጣልቃ ሲገባበት ምናምን ደስ አይለውም። እና እሱም ብዬሽ ነው። እሺ ግን ኧረ ብርክትዬ በእናትሽ እንትን ዶክመንቱን እንዳረሰው በእናትሽ። ዶክመንቱን እንዳረሰው ብሩክቲ። የምን አባ ብሩክቲ ነው? የምን ብሩክቲ ነው የምታወሪው? ብሩክቲ እኮ ነው ያልከኝ። ኧረ እኔ ብሩክቲ አላልኩሽም። ብሩክ ብለህ ሄድከው ብሩክቲ ጋር ነበር። ኧረ እኔ ብሩክቲ ምን አንተ ማትባል ብሩክቲ ጋር ነበር። ብሩክ ጋር ነበርኩ። ተናገር እውነቱን። ብሩክ ቲ አይደለም ብሩክ ጋር ነበርኩ የነበርኩት። እርግጠኛ ነህ? ምን ሆነሽ ነው? ይልቅ በእናትሽ ብሩክቲ እንዳረሰው በእናትሽ ይዘሽ ብሩክቲ እኮ ደቀምከው። ምን ሆነሽ ነው እንዴ? ምን አደረኩኝና ነው እንትን የምትል? ማን አባቷ ናት ብሩክቲ? ኧረ ስለምን ብሩክቲ ነው የምታወሪው እንዴ? እኔ ስለ ብሩክ ማነው ስለ ዶክመንቱን ያወራሁት እኔ እንዴ? ዶክመንቱን እንዳረሰው ይዤ እንዴት ነው ብሩክቲ? ምን ሆነሽ ነው አንቺ ደግሞ? ምን አልከኝ? እንዴት ነሽ? ደህና ነኝ። ምን ትቅለሰለሳለህ ታዲያ? በስነ ስርዓት አታወራም? ተጠፋፋና ምን እያልሽ ነበር? ጆሮ ላይ ነጠቀ መምህር፣ አንተ ለምንድን ነው የልጄ ምሳ የምበላበት? እና ተርቤ ላስተምርልሽ? ደፋር፣ ከአሁን በኋላ ብትበላበት እከስሃለሁ። ክሰሽኝ። ተርባ አስተምር የሚል ህግ የለም። ምን አይነት አይናውጣ ሰው ነህ? አንድ ጥያቄ ልጠይቅሽ። ለአባቱ ምግብ አሰጩ? እሰጠዋለሁ። እኔ ደግሞ የእውቀት አባቱ ነኝ። ስለዚህ ምን ችግር አለው ብትሰጪኝ? ያው መምህር፣ ጎበዝ ልጅ፣ የእናትህ እጅ ይባረክ። እንብላ የተማሪ ምሳ። አጉርሰኝ እስቲ። ምን አባሆነ ነበር መንገድ ዘግተህ የምትታጠበው? ምን ችግር አለ? ዝም ብለህ አትይል? እንደውም ጭርስ። አረ ይብረብሽ። ማን ነው በሰፈር የሚነግረው? እስኪ ጭርስ ጠብቀኝ። ያውም እንዳትሄድሽ። አረ ደግሞ ትሩብች ባደጉበት ሰፈር እንዳንተን እንዲ ቋልጠራ ማረ ቋልጠራ ልርገቧ እዛስ? አረ አልጠራም። ያጠራላለሁ ነው። አረ አይደለም እኮ ስም ማን ነው? ሚኪያስ። መስፈርቱን ግን አውቀዋል? የመጣበት ነው ወይስ ለወንድም ነው? ለራሴ ልመለመል። ከአስራ ሶስት ዓመት በታች ነው የሚለው እግር ኳሱ። 12 ዓመቴ ነው። 12 ይህ ምንድን ነው? ዝያ ሲማ እንዲ ተቆርጬ የመጣሁት እኮ
እሺ መስፈርቶች አሉ ዘጋ ስንት በጺምጺም በጺም መስፈርቶች ምን አገባስ ለነሱ መስፈርቶች አሉን እነሱን ካለፍክ ትገባለህ ጅል ጅል እለ አንደኛ ብዙ አመት እንደኖርከ ነው ሁለተኛ ደግሞ ምትሳክ እነሱ አይስቁም ከ12 አመት በታች ሆነት እንዴዚህ ጋር ስንት ጺም በጺም ይሆናል አንተ ምን አገባ እሺ አንድ ሺል ጨምርልህ አየ ጅል ነህ ሂዱታ ውጣውጣ ወድዘይ ወድዘይ ዳንተ ጅል ነህ አረ መጮት ፈልክ ሰው ነህ ታስተውቀ ይገር ኳስ እኮ እዚህ ጋር ደምን መቼ ነው የሚሞቱት? ዛሬ ነገ ይሞታሉ ብዬ ስጠብቅ እርሶ ግን ፈጣው ቀሩ። ምን አርጌክ ነው ግን እንድሞት መትፈልገው? ሲሞቱ ቤቶን ለማውረስ ነው። ልጅቱን እኮ ያገባውት እኮ የርሶን ቤት ወርሳለሁ ብዬ እኮ ነው። እርሶ ግን አልሞታሉ። እንዳለ የሰፈር ሽማግሌ ሞቷል። እርሶ ብቻውትን አይደብሮትም? ሙቱ። አይዘኑ አባባ። እኔ ለርሶ ብዬ ነው ብቻውትን ምን ይሰራሉ? ምን አለበት ጓደኞቹትን የበላምስት እርሶንም ቢበላ? እውነት ነው ልጄ። ሳልፈልግ ከምኖር ብሞት ነው የሚሻለኝ። አለልህም አኖራለሁ። በርግጠኝነት ደሞ አንተን ቀድመኝ የምትሞተው አንተን ሳልቀብር ንቅንቅ አልልም። እቺን ቤት ደሞ ያማረች ተቀራለች ቆርቆንዳናት